አቤቱ ሁሉን ለፈጠረ ለማትመረመር አምላክ ለአንተ ሰውነታችን እናስገዛለን። አቤቱ የነግ ምስጋናን እናቀርብልሃለን። የሁሉ እውቀት ኃይል የምትሆን ይቅርታን የበዛ አምላክ ነፍስን የፈጠራት ከዓለም አስቀድሞ ከአብ የተወለድክ አንተ እናመሰግናለን። የብቻው ቃል የምትሆን በቅዱሳን ሩባቸው የሚኖር አርሞ የሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትን የምትመሰገን በእጅ ያልተፈጠርክ የተሰወሩትን የፈጠርክ የማትታይ ንጹሕ ቅዱስ ምስጋና ነው። ጥበብን ያስረዳን የተናገርክ የማይጠፋ ብርሃን ለእኛ ተስፋ አስደረግከን። አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ የአንተ አገልጋዮችን እናመሰግናለን። ሕዝቡም አንተን ያመሰግናል። ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐንን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሜ በኩር የምትሆን የአብ ቃል ለምንጠራ ለእኛ ከሁሉ የሚሆን የአንተን ጸጋ የሰጠህን ነውር የሌለብን ንጹሕ አባት ብነቀዝ የማያበላቸው ገንዘብ ያለ በፍጹም ልቦናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩ ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያቸው እኛ የነበረውን ጨለማ በአባት ፈቃድ አራቅልን። ከጨለማ ወደ ብርሃን አወጣን። ከሞት አድነህ ሕይወትን ሰጠን።
ከመገዛት ነፃ ወጣን። በመስቀል በሰማይ ወዳለው ወደ አባት ያቀረብከን አቤቱ በወንጌል መራን፣ በነቢያት አረጋጋን። ያቀረብከን አምላክ አንተነ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርሞ በሌለበት ምስጋና እኛ የአንተ አገልጋዮች እናመሰግናለን። ሕዝቡም አንተን ያመሰግናሉ። ሶስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራት በመፍራት ያመሰግናል። ነፍስ ሁሉ የሚፈራውን የሚያመልከውን የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረገን ከጥፋት ሕይወት ወደ ያውቅ የዘላለም ድኅነት አለኝታ ያለበት መሸሻ ያውቅን በባሕር የተጨነቁትን የብታንን በምድረ በዳ ያሉትን የብትናንን በጽኑ እስራት ያሉትን ጋራ አብራቸው የምትኖር ከሞት ማሰሪያ የፈታንን ችግረኞችና የሚያለቅሱትን የሚያረጋጋቸው የደከሙትን በመስቀሉ በመስቀሉ የሚያድን ካመንበት ከእኛ ማትን ሁሉ የሚያርቅ ነቢያትና ሐዋርያትን በሆን ያመሰግኑ አንተን አቤቱ እናመሰግንሃለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናድር ዘንድ ፈቃድህም እየሠራን በትእዛዝህ እንድንሄድ አድርገን። ሁሉም በቸርነት ጎብኝ፣ ትንሾችም ትልቆችም ገዢውና ሕዝቡን ጠበቅ ይሁንና መንጋውን አቤቱ አምላካችን ሆይ ሁሉም ጊዜ አንተ ነህና ከዓለም አስቀድሞ ስብሐት Amen.
ያከበርከን ከአገልጋዮችህ የማይርቅ የማይለይ ዘወትም ከእነሱ ጋር የሚኖር በፍርሃት በራት የምትለምነውን ነፍስ ቸል የማይል ከሕሊና አስቀድሞ ሁሉን የሚያውቅ ከሀሳብ አስቀድሞ የሚመረምር አንተ አንለምነው የምንሻውን አውቆ የሚሰጠን ሳንጠራጠር የምንለምነውን የሚሰማን የማይመረመር ብርሃን በሰማያት ያሉ የመላእክት ንጉሥ አድሮባቸው የሚኖር ሊቃነ መላእክት ያቀረቡትን ምስጋና የሚቀበል አቤቱ የምንለምንን ስማ። አርምሞ በሌለበት ቃል በሃይማኖትን ስጠን። አንተን ፈጽመን እናመሰግን ዘንድ አንተን እናከብር ዘንድ በአንተ ጸንተን እንኖር ዘንድ አቤቱ እኛ አገልጋዮችህ እናመሰግንሃለን። አቤቱ ኢየሱስ ክርስቶስ ሆይ ቆርጠህ ልመናችንን ስማ። ለነበሩት ቃል ለተሰበሩት ብርኩስ ለዕውራን ብርሃን ለአንካሶች መሄጃ ለምጻሙ የሚያነጻ ሆናቸው። በደዌ የተያዙትን አቤቱ አዳን። ደንቆሮዎችን ፈወስ። ሞትን ዘለፈው ጨለማንም ሳቀየው። ብርሃንን የፈጠረ ሕልፈት የሌለበት ፀሐይ የማይጠፋ ፋኖስ በቅዱሳን ላይ ዘወትር የሚያበራ ፀሐይ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ ሰውን ለማዳን ለሁሉ ተገለጽ። ነፍስን የመለስካት አንተ ነህ። ሁሉን እንደሚገባ ማሰብን አስቀደም። መላእክትን የፈጠረ የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠራት ዓለም ሳይፈጠር የነበረ ጥበብና እውቀት ወደዚህ ዓለም ተላከ። ይህ አኗኗር የማይለወጥ የማይፈርስ የማይመረመር ነው። የማይታይ መንፈስ ነው። ይህን የተናገርክ አንተ ምስጉን ነህ፣ ምስክርነትም የተደነቀ ነው። ስለዚህ እኛ አገልጋዮች እናመሰግንሃለን። የማይለወጥ በአንተ ማመንን የሰጠን አቤቱ ይህን ክቡር ምስጋና ሦስተኛ ጊዜ እናቀርብልሃለን። የሞት ማሰሪያ ክህደትን በሃይማኖት ድል እንድነሳው ያደረግልን የሚያምኑብህ ቅን ልቡና የፈጠርከ ሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰይጣንን የሰጠህን የማይፈታውን እንፈታ ዘንድ ከአባትህ ዘንድ ፍቅርን አደረግህልን። በመካከላችን ሆነ አስታረቀን። አቤቱ የሚለምኑ ስማቸው። አቤቱ የምንለምንህ እኛ እንከሰስ። በመከሰስ ጊዜ በጠላታችን ላይ እንኑርበት እንጂ ዘወትር እንድንጸልይ አድርገን ከጠላታችን ማታለል እንጠበቅ ዘንድ የዘላለም ንጉሥ ሆይ ስማ። ባልቴቱን አረጋጋት። አባት እናት የሞቱበትን ልጅ ተቀበል። የታለሉትን በቸርነት አንጻ። ሰነፎችን አስብ፣ አዋቂ አድርጋቸው። የጠፉትን መልስ፣ በግዞት ያሉትን አድናቸው። ለሁላችን መጠጊያ ሆነን እስመ
የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሰረት የልቦናችን ጠባቂ ውሳጣዊ ዓይናችንን ብሩህ ያደረግልን የሕሊናችንን ጨለማ አድቀህ ከአንተ በሚገኝ እውቀት አከበርከን። ከጥፋት የተሰጠ የቀደመ ሰው አዳምን በልጅ መስቀል አዳም በማይለወጥ አደስከው። ፍጥረቶች በትእዛዝ ጠፉ፣ በልጅ ሞት አዳም የጠፋውን ፈለግ። ስለዚህ እኛ አገልጋዮች እናመሰግናለን። ሊቃነ መላእክት ለሚያመሰግኑት ለአንተ ምስጋና የሚበልጥ ምስጋና እናቀርብልሃለን። ይኸውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማኅሌት ያመሰግናሉ። የአንተ ምክር፣ የአንተ ቃል፣ የአንተ ጥበብ፣ የአንተ መጎብኘት የላከው ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ ዓለም ሳይፈጠር ያልተፈጠረ ባሕርየ ሰብእ ለማዳን በሥጋ የተገለጸ ቃል ልጅህ ወዳጅ ጌታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮችን እናመሰግንሃለን። ምስጋናን ሦስተኛ ጊዜ ከልባችን ላንተ እናቀርብልሃለን። ሕይወትን የምትሰጥ አቤቱ የትሑታንን ሰውነት የሚጎበኝ የተቸገረውን ሰውነት ቸል የማይል ከሀገራቸው የተሰደዱትን የሚቀበላቸው የሚረዳቸው በመከራ ያሉትን የሚያድን ለተራቡ የሚያስብላቸው ለተበደሉ የሚበቀልላቸው የምዕመናን ወዳጅ ለጻድቃን የሚመሰክርላቸው የንጹሐን ማደሪያቸው በእውነት የሚለምኑትን የሚሰማ ማልቴቱን የሚሰውር አባት እናት የሞቱበትን የሚያድን የሃይማኖት ክብር ማረፊያ ምስጋና ላደረጋት ለቤተ ክርስቲያን ቀንበሬ የሚሰጥ ሀብት ጸጋ ኃይል የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግሥትን ነገር በልቦናችን እናውቃለን። አንተ ስለገለጽክልን ልጅ ወዳጅ ጌታችን ኢየሱስ ስለገለጠልን